ስለ ወገኖች እንዴት ሰነበታችሁ? የቲ ነኝ ከኤቲ ፋይናንሻል ኤልሲ። ዛሬ ብቅ ብያለሁኝ። ዛሬ እንግዲህ በዚህ በአሜሪካ ሀገር ኦክቶበር ሃሎዊን የሚባለው በዓል አለ። ያ ሃሎዊን በዓል ደግሞ ከኛ ከኢትዮጵያኖች ከተለያዩ በዓሎች ጋር ላነጻጽረው ብዬ ሳስብ ልክ ከቡሄ በዓል ጋር የሚመሳሰል ባህሪ ያለው በሀገራችን ቡሄ በየሰፈሩ ልጆቹ ሄደው ጨፍረው ዘፍነው ሙልሙል የሚያገኙበት ሲሆን ሃሎዊን ደግሞ በዚህ በምንኖርበት በአሜሪካን ልጆች በየሰፈሩ ትምህርት ቤት ሰዓት ካለቀ በኋላ በነገው ቀን ወይም ደግሞ በኦክቶበር 31 ወጥተው በየሰፈሩ ትሪክ ኦር ትሪት ብለው ቸኮሌቶች፣ ከረሜላ፣ ሌላ ጣፋጭ ነገሮችን የሚያገኙበት ነው ከአካባቢው ነዋሪ እና በዓሉን በማስመርኮዝ እኔም ደግሞ እንግዲህ ለልጆቻችን ወይም ለሁሉም ሰው ልጅ ላለው ሰው ወይም የልጅ ልጅ ላለው ሰው ፈንድ አካውንቶችን በሚመለከት 529ን ከሌሎች ኢንሹራንስ ፕሮዳክቶች ጋር ኮምፓሪዝን ለመስራት ነው ዛሬ ብቅ ያልኩት እና ይሄ 529 ተብሎ የሚጠራው ፕሮግራም 529 ተብሎ ስሙ ነው የሚጠራው ፕሮግራም ቫሪያብል ፕሮዳክትን ሰርቪስ የሚሰጡ ሰዎች የተለየ ላይሰንስ ነው የሚጠይቀው ያንን ስራ ለመስራት እና ያንን ስራ የሚሰሩት ሰዎች በማርኬቱ አማካኝነት ወደ ላይ ወደ ታች የሚወጡ ፕሮዳክቶችን የተለያዩ አይነት ሰርቪሶችን የሚሰጡ ሰዎች ናቸው እና እኔ ያለሁበት ደግሞ የላይሰንስ አይነት ወይም የሰርቪስ አይነት በላይፍ ኢንሹራንስ ስር ያሉ ግን ለተለያየ የጡረታ የሚሆን የልጆች የትምህርት ቤት አካውንት የላይፍ ኢንሹራንስ የተለያዩ ህመሞች በሚመጡበት ጊዜ በህይወት እያለን ከዛ ውስጥ አውጥተን በኮምፓውንድ ያደገውን ገንዘብ በኮምፓውንድ ኢንትረስት ያደገውን ገንዘብ ልንጠቀምበት የምንችለው ፕሮግራም ነው። ስለዚህ በሁለቱ ፕሮግራሞች ወይም ፕላኖች ላይ ያለውን ልዩነት በሃሎዊን አማካኝነት ከልጆች ጋር ላይ ያይዘው ፈልጌ የልጆች ትምህርት ቤትን አካውንት በሚመለከት ነው ዛሬ ትንሽ ላብራራ የመጣሁት እና ያ ምንድን ነው እንግዲህ ያ 529 ብዙ ወላጆች በተለያየ ቦታ ሄደው በባንክም ይሁን በተለያዩ ፋይናንሻል ፕላነሮች አማካኝነት አካውንቱን ሴት አፕ ያደርጋሉ። ያንን ሲያደርጉ ምንድን ነው ያ ገንዘብ እንግዲህ ማርኬት ውስጥ ነው ያለው፣ ገበያው ስታክ ማርኬት ማለት ነው። ገበያው ሲወጣ ከፍ ይላል፣ ሲወርድ ማጣት አለ። በዛ ዥዋዥዌ ሲጫወት ቆይቶ ልጆቹ ኮሌጅ በሚደርሱበት ጊዜ አንደኛ ያለው ገንዘብ ምን ያህል እንደሆነ አይታወቅም። ሁለተኛ አንዳንዴ ሴታፕ ሲያደርጉትም ይመስለኛል፣ ያ እንግዲህ የቫሪያብል ፕሮዳክት ኤጀንቶች ስራ ስለሆነ፣ ግን ደንበኞች መጥተው እዚህ የሚያቀርቡልኝንና የማይሆን ነገር ነው ማጫወታችሁ። በዛ በኩል ያለውን አንዳንድ ጊዜ ለአራት ዓመት የልጆቻችንን የትምህርት ቤት ኮሌጅ እንትን ከቨር ያደርጋል ወጪ ብሎ ሰው ይገባና፣ ግን ልጆቹ እዛ የሚኖሩበት ከተማ ሳይሆን ሌላ ቦታ ሄደው መማር ሲፈልጉ አንዳንድ ጊዜ ለአራት ዓመት ብለው ያሉት ወደ ሁለት ዓመት ሊወርድ የሚችልበት ጊዜ አለ። ምክንያቱም ርቀው ሄደው እዛው ነው የሚኖሩት፣ እዛው ነው የሚመገቡት፣ እዛው ነው የሚማሩት። የሚያጠቃልለው ነገር በጣም ብዙ ነገር ስለሆነ ሜቢ ያ በዛ አካውንት ውስጥ ያለው ገንዘብ ላይ በቃ የሚችልበት ጊዜ ይኖራል። እንደዛ አይነት ነገሮች አጋጣሚዎች ያጋጠማቸው ደንበኞች መጥተው ነበር። አንዳንዱ ደግሞ እዛው በሚኖርበት ከተማ ውስጥ ከሆነ ልጆቹ ሊማሩ የአካውንት ተከፍቶ እዛው ከሆነ የሚማሩት ደግሞ እንደታሰበው ለአራት ዓመት የተጠቀሙበት ሰዎች አሉ። ያም ሆነ ይህ ግን ይሄ ገንዘብ ልጆቹ ኮሌጅ በሚገቡበት ጊዜ እንዴት ነው፣ ምን ያህል ነው የሰራው ወይስ ምን ያህል ነው ሉዝ ያደረገው ያጣው ገንዘቡን በገበያው ምክንያት በስታክ ማርኬቱ ምክንያት ማለት ነው። እና እነዚህ ሪስኮች አሉ እና እነዛን ማመዛዘን ያስፈልጋል። ሁለተኛ ነገር ደግሞ 529 ውስጥ ገንዘብ ስናጠራቅም ልጆቻችን ትምህርት ቤት ይሄዳሉ ብለን ነው እኛ ይሄንን አካውንት የከፈትነው። ግን አንዳንድ ጊዜ ልጆቹ ለመማር ላይፈልጉ ይችላሉ። ልጆቹ መማር የሚፈልጉት ነገር ሾርት ከት ሆኖ በቃ ቮኬሽናል ነገር አጠር ያሉ ኮርሶች ወስደው በዛ በ529 ውስጥ ሊስትድ ያልሆኑ ትምህርት ቤቶች ያልተመዘገቡ ትምህርት ቤቶች ሳይሆኑ ያልተመዘገበ ቦታ ሄደው አጠር ያለ ኮርስ ወስደው ወደ ስራ ዓለም መግባት የሚፈልጉበት ሁኔታ ሊያጋጥም ይችላል። ወይም ደግሞ የተወሰነ ያህል ገንዘብ በስኮላርሽፕ ሊያገኙ ይችላሉ፣ ወይም ሙሉ ስኮላርሽፕ ሊያገኙ ይችላሉ። እነዚህ ነገሮች በሚመጡበት ጊዜ በዚህ በ529 አካውንት ላላቸው ሰዎች ምን ሊገጥመን ይችላል የሚለው ወላጆች ይህንን እንዲያስቡበት እፈልጋለሁ። ምክንያቱም እንዲህ አይነት ነገር ገጥሞ ለምሳሌ አንዱን ብንወስድ ልጆች ግማሽ ስኮላርሽፕ አግኝተው ግማሹ በ529ኑ ሊከፈል ወይም በሌላ ካሽ ሊከፈል ከሆነ የታሰበው ወይም ያጋጠማቸው እድል ያ ልክ ስኮላርሽፕ ያገኙበትን ያህል አማውንት ፔናልቲ ላይኖረው ይችላል። ግን ልጆቹ ሙሉ ስኮላርሽፕ አግኝተው ያንን ገንዘብ ወላጅ በቃ ለልጄ ማስተማሪያ ነበርና አሁን እሱ አልማርም ብሏል ወይም ደግሞ ፉል ስኮላርሽፕ አግኝቷል ብለን በምንልበት ጊዜ ያንን ገንዘብ በሙሉ አውጥተን
መጠቀም በመንፈልግበት ጊዜ የዛኔ ኢንካም ታክስ መክፈል አለብን እንደ ገቢ ነው የሚቆጠረው ፕላስ ላሰብነውና ላጠራቀምነው ነገር ስላላዋል ነው አንድ ዋን ዌይ መንገድ ብቻ ስለሆነ ያለው 529 በዛን ጊዜ ታክስ እና ፔናልቲ ያስቀጣት እና ግብር ክፍያ ያስከትላል ማለት ነው ስለዚህ የኛም ገንዘብ ቢሆን እንደፈለግን ልናጠፋው ወይም እንደፈለግን የፈለግንበት ቦታ ጋር ልንጠቀምበት የምንችለው አይነት አካውንት አይደለም ስለዚህ ይሄንን በጣም ማስተዋል ያስፈልጋል ሌሎች ምርጫዎች እንዳሉ ሰው ቢያቅ ኖሮ ይሄንን አያደርግም የሚል ግምት ስላለኝ ነው ይሄንን ለነገራችሁ ሌሎች ነገሮች ቢኖሩ እና ሰው ቢያቅ ሌላው ደግሞ እንደዚህ በተለያዩ ነገሮች በትምህርት ሰርች በማድረግ የሚገኙ ፕሮዳክቶችም ስለሆኑ ብዙ ጊዜ ሰዎች አይጠቀሙባቸው ወይም ደግሞ እንደዚህ የተነገራቸው ሰዎች ወይ ስዊች አድርገዋል ወይም ደግሞ ተጠቀሙበታል እና እነዛን ልዩነቶች እንድታቁ ፈልጌ ነው እና የታክስ ኢምፕሊኬሽኑ እንዲሁም ደግሞ የፔናልቲው ጉዳይ አለ ሌላው ደግሞ 529ን በሚመለከት ልጆቹ ለምሳሌ ፉል ስኮላርሺፕ አግኝተው መንግስት ወይም ደግሞ አይአርኤስ የፈቀዳቸው ህጉጋቶች አሉ ህጎች አሉ እንግዲህ ያንን ገንዘብ ኦኬ እኔ ልጅ አልማርም ማለ ወይም እኔ ልጅ ፉል ስኮላርሺፕ አገኘ የምንል ከሆነ ገንዘቡን አውጥቼ ከመቀጣ ታክስ ኢንካም ታክስ እና ፔናልቲ ከመከፍልበት ለሌላ ሰው ለማማሻገር ፈልጋለሁ ሲባል እሱም ህግና ደንብ ወጥቶለታል ለካዝኖች ለአጎት ልጅ ለአክስት ልጅ ማስተላለፍ ይቻላል ወደፊት ለሚፈጠሩ የልጅ ልጆች ወይም ደግሞ አሁን ለተፈጠሩ በህይወት ላሉ የልጅ ልጆች ማሸጋገር እንችላለን እና እነማን ጋር ለነማን ነው መስጠት የምንችለው የሚለውን ሁሉ ብዙ ጠባብ የሆነ መንገድና በቃ አማራጭ የማይሰጥ በጣም በጣም በቃ ህጉ እንደው እንደ ሸረሪት ድር የቀጠነ አይነት ስለሆነ ማንም ሰው ቢሆን ሌላኛው አማራጭ መኖሩን ቢያቅ በዛውስ ገንዘቡን ያሳድጋል ብያለሁ አስብም ስለዚህ ያኛውን አሁን ቫሪያብል ፕሮዳክት ሴታፕ የሚያረጉትን ሰዎች ተተን ደግሞ እኔ ያለሁበት ቦታ ለልጆች አካውንት ሴታፕ የምናረጋው ምን ይመስላል ብለን የምንለውን ደግሞ እንድናይ ነው የምፈልገው ያ ምንድነው የልጆቹ እንግዲህ በላይፍ ኢንሹራንስ በኩል ያለውን የትምህርት ቤት አካውንት ብናይ አንድ ሰው ለምሳሌ 200 ብር እዛ ጋር ማስቀምጣውን እዚህኛው እኔ ማስቀምጥበት ጋር ላስገባው ብሎ ቢል ወይም እኔ የምሰራቸው ድርጅቶች ጋር ላስገባው ብሎ በሚልበት ጊዜ ያንን ገንዘብ ያ ገንዘብ ኤግዛክትሊ በቃ ልክ ያን 200 ብር ሲያስገባ እነዚህ ልጆች ትምህርታቸው ብቻ አይደለም ደህንነታቸው የህይወት ዋስትናቸው ጤንነታቸው በህይወታቸው ላይ የሚመጣው ነገር በሙሉ እዛ ውስጥ ከነጥረታቸው አንድ ላይ ተጠቃለለ ነው በዚህ 200 ብር ምርጫዎቹ ብዙ ናቸው አንድ መንገድ አይደለም ለፈለግነው ነገር መዋል እንችላለን ትልቁ ነገር ያለው አማራጭ ፍሌክሲቢሊቲው ነው ሁለተኛው ነገር ደግሞ እዛ ውስጥ የሚያድገው ዋናው ፕሪንሲፓሉ ከታክስ በመንግስት የተፈቀደ ስለሆነ ከታክስ ነፃ የሆነ ነገር ነው ፕሪንሲፓሉ ኢንትረስቱ ለፈለግነው ነገር ልንጠቀምበት ልክ ዋለታችን ውስጥ እንዳለው ፍራንክ ማለት ነው ለፈለግነው ነገር ልንጠቀምበት እንችላለን ስለዚህ ካዘጋጀሁት ምሳሌ ውስጥ ለምሳሌ አንድ ልጅ 200 ብር ቢከፈልለት ይሄ በሁለት አመት ልጅ ሴት ልጅ ምሳሌ ሰራ 200 ብር ምሳሌ ስንሰራ ለሴት ልጅ 200 ብር 858000 ብር ካቨሬጅ ያረጋታል ኢሚዲየትሊ አካውንቱ ሲከፈት ልክ መኪናችንን ኢንሹር አድርገን አንድ ነገር ቢመጣ ወዲያው ካቨሬጅ እንደምናገኘው ማለት ነው ይሄ እንግዲህ ላይፍን በሚመለከት ያ 200 ብር ብዙ ኤሪያዎችን ነው ካቨር የሚያረጋው እንዳልኩት ሁሉ ላይፍን በሚመለከት 858000 ብር ካቨር አደረገ ከዚህ አስቀጥለው የሚቀጥለው ደግሞ በሰው ላይ የሚመጣውን ነገር እግዚአብሔር ብቻ ነው የሚያውቀውና ምንም ነገር ስለማይታወቅ ህመሞች ቢመጡ ምን ይመስላል ከካንሰር ጋር የተያዙ ነገሮች እንደየደረጃው ስቴጅ 1 ስቴጅ 2 ስቴጅ 3 እየተባለ እንደየደረጃው ታይቶ ግን በዚህ ኢሉስትሬሽን መሰረት አንድ ህፃን ይሄ ነገር ተከፍቶበት ይሄ አካውንት ከተከፈተ በኋላ በጤናው ላይ ለሚመጡት ነገሮች ካንሰር ሲሆኑ ነገሮች ቢመጡ ወደ 660000 ብር ከዚህ 858000 ብር ውስጥ በህይወት ያለ ህፃን ወይም ልጅ አድጎም ሊሆን ይችላል ኤኒ ታይም ቢመጣ እንደዚህ አይነት ችግር ሊያገኝ እንደሚችል ነው የሚናገረው ክሮኒክ ኢልነስ ክሪቲካል ኢልነስ ክሪቲካል ኢንጁሪ ሁሉ እዚህ ውስጥ የተጠቃለለ ነውና ክሪቲካል ኢልነስ እና ኢንጁሪ ቢመጣ ለምሳሌ ወደ 622000 ብር ከዚህ ውስጥ አውጥቶ ያ ህፃን አድጎም ይሁን በልጅነቱ በህይወት እስካለ ድረስ ይገኛል ግን ይሄንን የምንከፍተው ልጆቹ ይታመማሉ ይሞታሉ ብለን አይደለም ለትምህርት ቤታቸው ፐርፐስ ስለሆነ የሚከፈተው ትምህርት ቤት በሚመለከት ምንድነው ማድረግ ያለብን ስንል ከአንድ አመት ወይም አሁን ይሄ የሁለት አመት ልጅ ስለሆነ ምሳሌው ከተወለዱ ጊዜ ጀምሮ ነምበር 1 መክፈት ይቻላል ግን ይሄ ምሳሌ በሁለት አመት ሴት ልጅ ጻልይ ስለተሰራ
ከሁለት አመት ግዜዋ ጀምሮ እድሜዋ ጀምሮ እስከ 23 አመት እስክትሞላ ድረስ ነው ይሄንን ገንዘብ እንዲያጠራቅም ምክር የሰጠሁት። እስከ 18ም ማረግ ትችላላችሁ። ከዛ በኋላ የሚከፈል ነገር የለም እና ልክ 23 አመት ሲሞላት የመጨረሻው 200 ብር በ12 ወር 2400 ስለሆነ እሱን በሚያስገባበት ጊዜ በጠቅላላ ለ19 አመት ለኖ አም ሶሪ ለ22 አመት ከሁለት አመቷ እስከ 23 አመቷ ሲያረጋው ለ22 አመት በጠቅላላ በየአመቱ 2400 ብር ሲያወጣ አንድ ወላጅ 52800 ነው ማለት ነው ቶታሉ። ያንን ገንዘብ አውጥቶ ግን ወላጅ እቺ ልጅ 23 አመት ሞልቷት ከኮሌጅ ጨርሳ ስትመለስ ከተጠራቀመው ገንዘብ ፕሪንሲፓሉና ኢንትረስቱ አንድ ላይ ተጠራቅሞ ከተቀመጠው ገንዘብ ላይ ወደ 72000 አካባቢ ለትምህርት ቤቷ እንዲከፈል ለናወጣ ብንሞክር ከታክስ ነጻ የሆነ ገንዘብ ማለት ነው። ከዛ ውስጥ ስንወስድ 72000 ብር አካባቢ ወስደን ያንን ለትምህርት ቤት እንዳንዘጋና ከዛ በኋላ ያለው ባላንስ የቀረው ባላንስ ምንም ነገርኛ ሳንጨምርበት በኮምፓውንድ ኢንትረስት በየአመቱ ከስታክ ማርኬቱ የሚያገኘውን ኢንትረስት እያዳበረ ገንዘቡ ተጨማምሮ እቺ ልጅ 66 አመት ሲሞላት ጡረታ ከዚሁ አካውንት ውስጥ እንዲከፍላት እስከ 120 አመቷ ድረስ ነው ሲስተሙ ኢሉስትሬሽኑ የተሰራው። ስለዚህ እሷ 6 አመት ሲሞላት አኩሙሌትድ ዶላሯ 1.5 ዶላር ነው የሚሆነው። በፊት ወላጆች ያጠራቀሙት 52800 ብር ነው ማለት ነው። ትምህርቱን ከፍሎ የቀረው ባላንስ ራሱ በራሱ በኮምፓውንድ ኢንትረስት እያደገ ከሚሊየን ብር በላይ ሆኖ ልጅቷ ልክ 66 አመት ሲሞላት 70516 ብር እስከ ላይፍ ታይሟ 120 አመት እስኪሞላ ድረስ ነው የሚከፍለውና በትንሽ ገንዘብ ከፍተኛ ሪተርን ወይም ምላሽ ልናገኝ የምንችልበት ነው። እንግዲህ 71 አመት እንኳን ሲሞላት ኦሬዲ ግማሽ ሚሊየን ገንዘብ ከዚህ ውስጥ እንደምትወስድ ነው ይሄ ኢሉስትሬሽን የሚያሳየው በ52800 ኢንቨስትመንት ማለት ነውና በጣም በጣም ፍሌክሲቢሊቲው ከፍተኛ የሆነ ወይም ደግሞ የተለያዩ አማራጮችን ይሰጣል። እቺ ልጅ ለምሳሌ የትምህርት ቤቱ ፉል ስኮላርሺፕ ብታገኝ ያ 72000 ብር ያወጣ ነው መውጣት የለበትም። እዛው ላይ ሲቀመጥ ግን የጡረታዋን ከ72000 ብር ወይም ከ70516 በጣም እጥፍ ይሆን ከ100000 ብር በላይ በአመት እስከ 120 አመቷ ድረስ የጡረታ ገቢ እንድታገኝ ያደርጋል። እና ያ ማለት ምንድነው መቸገርን ሳይሆን በገንዘብ በኩል ያሉ ችግሮችን በጠቅላላ በቃ ቀንበር ሰባሪ ሆኑ ወላጆች ሆነን ልጆቹ እንዳይቸገሩ ያንን ደሞኛ ባስተማርናቸው መሰረት እነሱ ደሞ ለልጅ ልጆቻቸው ሀብት ከላይ ወደ ታች የሚለውን ባለፈው የሰራሁትን ቪዲዮ ኮንፈርም የሚያደርግ ነው ይሄና እኛ ይሄንን አይነት አካውንት በመንከፍትበት ጊዜ ለነዚህ ልጆች እነሱ ስለ ገንዘብ ችግር አያስቡም። ትምርታቸውን በጥሩ ሁኔታ ይማራሉ። በጣም ብዙ ልጅ ምን የመሰለ ፖቴንሻል ኖሯቸው ወይም ደግሞ የመማር አቅሙ ኖሯቸው ግን ወላጆች በገንዘብ ጦት ወይም ደግሞ በወላጅነታችን ያለውን ኃላፊነት አንዳንድ ጊዜ ሳይታወቅ ትክክለኛ አካሄድ የሌለበትን ሁኔታ ያጋጥመናል። አንዳንዴ አይ ገንዘብ ቢኖርኝ አስተምር ነበር የለኝም የሚል ወላጅ ያጋጥማል ይስማል በውጪ አለበለዚያ ደግሞ እስቲ እንግዲህ ለልጆች ኮሳይን አድርጉና ልጆቹ ወደፊት ሲጨርሱ ትምርታቸውን ራሳቸው ይከፍላሉ ሲባል አይ እኔ ክሬዲቴን አፌክት ያረጋል ብሎ ወላጅ ሆኖ ወላጅ መሆኑን ረስቶ እነዚህ ነገሮች ሁሉ ለማድረግ ግዜ ስጦኝ 10 አመት ላስብበት 5 አመት ወይም 1 ወር ወይም 15 ቀን ነው በጣም ለህሊና የሚከብድ ነገር የሚያስብ ወላጅ ብዙ ጊዜ ያጋጥማልና የልጆችን እድል ለናበላሽ ምን ይችላል የገንዘብ አያያዝ ሁኔታችን ባልተስተካከለበት ጊዜ ነው እንጂ ተጨማሪ ገንዘብ ወይም ሁሉም ሰው መነገድ ምናምን የለበትም። ንግዱ አይደለም ዋናው ቁም ነገሩ። ንግዱም ሆነ ሰርቶ ያንን ገንዘብ በስርዓቱ ለ18 አመት ወይም ለ23 አመት እንደዚህ ልጆች እንዲህ አይነት አካውንት እየከፈተን ብናስተካክላቸው አንደኛ ታክስ የለው ሁለተኛ ለምንድነው የምትፈልጉት ወይም ምን ላይ ልታውሉት ነው ብሎ የሚጠይቅ ሰው የለም እንደዛኛው ልዩነታቸውን ለማሳየት ያህል። ስለዚህ ሶስተኛ ነገር ደግሞ ከቤተሰብ ጋር የሚኖራቸው እነዚህ ልጆች በእውነት አምጥተናቸው ወደዚህ ምድር እስከመጨረሻው ድረስ ኃላፊነታችንን ተወጣናል ወይስ መሃል ላይ ነው እንደው በቃ እንደ ሃት ፖቴቶ ጥለናቸው ምን ራሳቸው ተፈጨጨረው ያድርጉት አላቀላቸው ምናምን የሚል አይነት ነገር ይታያልና እንደዛ አይነት ነገሮችም እንዳይመጡ እኛም ደግሞ ኖረን አንድ ቀን ማርጀታችን አይቀርም ወይ የገንዘብና የጉልበት ወይ ደግሞ የጉልበት ብቻ አርባታ ምን ፈልግበት ገንዘባችንን ማስተካከለ ወቅት ሊመጣ ይችላል። ስለዚህ የሰው ልጅ
እንደረዳው ሁሉ ወይም ደግሞ በጉልምስናው ጊዜ እንደተሯሯጠው በኋላ ደግሞ መንቀሳቀስ አቅቶት የሌሎችን እርዳታ የሚፈልግበት ሰዓትና ጊዜ ይመጣል። ስለዚህ ልጆቻችንን በጥሩ አይነት ሁኔታ ባለመያዛችን ወይም ደግሞ የሚያስፈልጋቸውን በወቅቱ በእድሜያቸው ባለመስጠታችን እንዲሁም ደግሞ ለከፍተኛ ትምህርት መብቃት የሚችሉ ልጆችን በገንዘብ እጦት ወይም በተለያዩ የአመለካከት ችግሮች ህይወታቸውን ወደፊት ሊሄዱ የሚችሉበትን ነገር በምንጎትትበት ጊዜና በምናስቀራቸው ጊዜ የኛም የወደፊት ህይወታችን እንደዛው የተበላሸ ነው የሚሆነው። ምክንያቱም ሰው ሰውን የሚፈልግበት ወቅት አለ። የግድ ይሄን ያረጉልናል ብለንም አይደለም እናረጋው፣ ግን ሁሉ ጊዜ እንዲህ አይነት በቃ እንክብካቤዎች የሰው ልጅ በቀረብ ነው ቁጥር በረዳ ነው ቁጥር ምላሹ በኖርማል ማይንድሴት ውስጥ ያለ ሰው ከሆነ ፍቅር ነው ወይም ደግሞ ያንን ሰው መውደድ መደገፍ ነው። ስለዚህ ብዙዎች ይሄንን የእጃቸውን ዋጋ የዘሩትን ሲያጭዱ በጥሩም በመጥፎም እያየን ያለ ነው። ስለዚህ በአብዛኛው ነገር የሚመጣው ያው አንዳንድ የፋይናንሻል ችግሮች የሚያመጡት ነው። በዓለማችን ላይ ያሉትን ነገሮች ባለማግኘት የሚመጣ ነው። የበታችነት ስሜት ፈጥሮ ያለንን ፍቅርም ያለንንም ስሜት ሊያበላሽ የሚችል። ስለዚህ ሁሉንም ግራና ቀኙን አይተን ተተኪውን ትውልድ አስተካክሎ የመሄድ እንደ ወላጅ መጠን ኃላፊነታችን መሆኑን በማወቅ እንደዚህ ያሉ የፋይናንሻል ፕሮዳክቶችን በመጠቀም ልጆቻችንንም ሆነ መጪውን ትውልድ ያው ሀገራችንንም የምንኖርበትንም ሀገር የራሳችንንም የትውልድ ሀገር ዓለምን በጠቅላላ በጥሩ ሁኔታ አስረክበን መሄድ አለብን ብዬ ነው የማስበው። ስለዚህ ወላጆች ሆናችሁ በሙሉ በ529 ውስጥ ያላችሁ በዚህ በላይፍ ኢንሹራንስ ስር ያሉ ፕሮዳክቶችን በማነጻጸር አንዳንድ እርማቶች አድርጎ እነዚህን ፍሌክሲቢሊቲዎች ይህንን የታክስ ቤነፊት ለመጠቀም የኮምፓውንድ ኢንትረስትን ምን ያህል ጠቃሚና አስፈላጊ ነገር መሆኑን ተረድታችሁ ልጆቻችሁን በዚህ ሁኔታ ውስጥ በትንንሽ ገንዘቦች የግድ 200 ብር መሆን የለበትም። ኤኒቲንግ የምትችሉትን ግን የምትችሉት ገንዘብ ምን ያህል እነዚህን ልጆች ወደፊት ጡረታቸውንም ሆነ ወይም በመሀል ላይ ለሚያስፈልጋቸው ነገር እንዲጠቀሙበት እናንተም ደግሞ እነዚህ ልጆች የማያስፈልጋቸው ከሆነ እስከ መጨረሻው ድረስ እኛም ራሳችን እኮ በዚህ ገንዘብ መጥወር እንችላለን። የዚህ ፖሊሲ ባለቤቶች እኛ ነን። እኛ ደግሞ ወደ ልጆቻችን ለማሳለፍ ነው ይህንን ሴታፕ ያደረግነው በእነሱ ስም። ስለዚህ እኛም ራሳችን እነሱን መጦሪያ ስጡን ወይም ደግሞ ይሄ ጎደለ ያነሰ ብለን ፋይናንስን በሚመለከት የእነሱንም ትዳር የእነሱንም ልጆች ከሚፈልጉት ነገር ከምናስቀር እንዲህ አይነት ነገር ለእነሱ በምናዘጋጅበት ጊዜ ትምህርታቸውን ብቻ ሳይሆን ደህንነታቸውን ብቻ ሳይሆን ጤናቸውን ብቻ ሳይሆን ወደፊት የሚፈጠረውን በህይወታቸው ያሉትን ትዳራቸውን ልጆቻቸውን ሁሉ በጥሩ ሁኔታ ሊጠብቅ የሚችል ፕሮዳክት ነው። ምክንያቱም የምንፈልገው ነገር ሲኖር ከዚህ ውስጥ አውጥተው እንዲህ ለእኛ ለምንፈልገው ነገር እንዲያውሉ በምንጠይቅበት ጊዜ ከእነሱ ትዳር ወይም እነሱ ከሰሩት ባልም ሚስቱን ሚስትም ደግሞ ባሏን አስፈቅዳ ወይም ለልጆቻቸው ከተመኙት ነገር ቀንሰው ወደ ላይ ከሚረዱ እንደዚህ እንደምንኖርበት ሀገር ሀብት ከላይ ወደ ታች ሊወርድ የሚችለው እንዲህ አይነት ፕሮዳክቶችን ወላጆች ለልጆቻቸውም ለራሳቸውም ገዝተው ሲያስተካክሉ ራሳቸውም ከዛ በኋላ ያለው የድህነት ወይም ደግሞ የማጣት ቀንበር ይሰበራል ማለት ነው። ምክንያቱም አሁን እኔ ስራዬ ብዬ ያስኩት በጥቁርና በነጭ መሀል እንኳን ስታቲስቲካሊ ሲታይ የጥቁር ሚዲየን የሆነው ኔትወርታቸው እና የነጭ ሚዲየን ኔትወርት ማለት ያው አለኝ ብለው በህይወትም እያሉ ሆነው ሞተው ሊሸጋገር የሚችል ዋናው ቅርስ ብለው የያዙት ነገር በጥቁሮቹ ሲታይ 8000 ብር ሲሆን በነጮቹ ደግሞ 110000 ብር ነው እና ልዩነታቸው በጣም ሰፊ ነው እና ያንን ጋፕ ለማጥበብ ነው በቃ ስራዬ ብዬ የተነሳሁት። ምክንያቱም ቢያውቁ ማይኖሪቲውም ይሁን ጥቁሩ ይህንን ነገር ቢያውቅ አስተካክሎ ወደፊት ሊያሸጋግር የሚችለውን ቅርስ ወደ ላይ ለማውጣት የማይጠርበት ምክንያት የለም። ምክንያቱም ያ 200 የሚሆን 300 500 100 ብትሆን ገንዘቧ ባንክ ቤት አለች። ባንክ ቤት ሲሆን ስንት ነው የሚሆነው? 0.01% ነው ወለድ የሚሰራው። ወደዚህ ስናዞረው ደግሞ ባለፈው አመት 19.4% አግኝተናል። ስለዚህ አንድ ብር ከ01 ሳንቲም ከምትሆን 1 ብር 19 ብር ቢሆን ማንም ሰው ይመርጣል። ስለዚህ ለምንድን ነው እዛ የተቀመጠው ሲባል ስላላወቀ ነው። አሁን ግን ይሄንን ቪዲዮ የምታዳምጡ በሙሉ ስላወቃችሁ እንደዚህ እያደረጋችሁ ገንዘባችሁን ፕሮቴክት አድርጋችሁ ከሚመጣው የገበያ ውድቀትና መነሳት እንደዚህ አይነቱ ፕሮዳክት ከዛ ውጪ ስለሆነ
ምንም አይነት አደጋ የለውም። እነሱ ሲጠሩት አፕሳይድ ፖቴንሻል ዳውንሳይድ ፕሮቴክሽን ያለው ፕሮዳክት ነው ነው የሚለው እና ወደ ላይ ማርኬቱ ስታክ ማርኬቱ ሲወጣ ታገኛላችሁ፣ ወደ ታች ደግሞ በሚወድቅበት ጊዜ ሌሎቹ ሲወድቁ ይሄኛው ፕሮዳክት ቆልፎ የሚይዝ ፊቸር ስላለው በዛ አማካኝነት ያላችሁን ገንዘብ በጠቅላላ ቁንጥጥ አርጋችሁ ስለምትይዙ ችግር የለም ማለት ነው። ስለዚህ እባካችሁ እባካችሁ ወደ ፋይናንሻል ሰርቪስ ኢንዱስትሪው ፕሮዳክቶች ፊታችሁን አዙራችሁ ራሳችሁንም ልጆቻችሁንም ጠብቁ። እንግዲህ ለሃሎዊን በ2018 ያዘጋጀሁላችሁ ትሪት ለልጆቻችሁ ትሪክ ኦር ትሪት ብለው ሲመጡ ይሄ ነው ትሪቱ እና እንደተለመደው በስልክም ሆነ በዌብሳይት አማካኝነት የምትፈልጉትን ጥያቄ ደውሉ ሳትሰለቹ፣ ወይም ደግሞ ሰው አስቸግራለሁ ሳትሉ በማንኛውም ሰዓት ብትደውሉ ለጥያቄዎቻችሁ መልስ ለመስጠት ሁልጊዜም ዝግጁ ነኝ እና ዌብሳይቴ www.yetifinancial.com ሲሆን ስልክ ቁጥሬ ደግሞ 703-362-4773 ነው። ዌብሳይት ውስጥ ከገባችሁ በኋላ ኢሜይል ለመላክ የምትፈልጉ ካላችሁ ጥያቄያችሁን በኢሜይል ለመላክ yeti@yetifinancial.com ብላችሁ ብትልኩልኝ ይደርሰኛል። የምጠይቁትን በሙሉ ለመመለስ በጣም ፈቃደኛ ነኝ። ከዛ በተረፈ እግዚአብሔር ከሁላችሁም ጋር ይሁን። ባላችሁበት እድሜና ጤና ይስጣችሁ። ደህና ሁኑ። አመሰግናለሁ።